يسالينا قد أمي قبر كريستوس تستاذ من وداغرو لما سمتات يفاوين كسكاسي تجمرا يسالينا قد أمي قبر كريستوس تستاذ من وداغرون ديمت على مشتالنا ليجوليو تاكباراتن يميفاز ام كوميتيم تاكواكموال የኮሚቴው ሰብሳቢ ተባባሪ ፕሮፌሰር በቀለ መኮንን ለኤፍኤም አዲስ 97.1 መሰንበቻ ፕሮግራም ላይ እንዳለው ኮሚቴው አሜሪካ ካሉ የአርቲስት ቤተሰቦች ጋር እንዲሁም የተለያዩ የህግ ሙያተኞች ጋር ንግግር ተጀምሯል። ገብረ ክርስቶስ ደስታ ሁሌም ስለ ሀገሩ ተናግሮ አይጠግብም። ስራዎቹም ህያው ምስክር ናቸው የሚለው ተባባሪ ፕሮፌሰር በቀለ መኮንን አስፈላጊውን ሂደት በፍጥነት በማለፍ አጽሙን በሀገሩ በክብር ለማሳረፍ እየተሰራ እንደሚገኝ ተናግሯል። የተቋቋመ ኮሚቴ የአርቲስቱን ነባር ስራዎች በማሰባሰብ በስሙ ሙዚየም ለመክፈት አስቧል። አብዛኛዎቹ የሰዓሊ ገብረ ክርስቶስ ደስታ ስዕሎችም በተለያዩ መንግስታዊ ተቋማት የሚገኙ በመሆናቸው ስራው ማግኘት በሚቻልበት ሁኔታም ከተቋማቱ ጋር ንግግር ይጀመራልም ተብሏል። የኮሚቴው ሰብሳቢ ተባባሪ ፕሮፌሰር በቀለ መኮንን እንደሚለው የተጠቀሱትን ተግባራት በአጭር ጊዜ ለማጠናቀቅ ኮሚቴው እየሰራ መሆኑን ገልጿል። እኛና ትዝታ እንደገና ይናፍቀኝ ነበር ዞሮ ዞሮ ከቤት ላለኛ ተረት አባራው ፀሐዩ ይናፍቀኝ ነበር አፈሩ ተጠሩ ይናፍቀኝ ነበር የመንደር ጭስማታ ይናፍቀኝ ነበር የሳር ቤት ተቀርሻው መደቡ መሰሶ ማገሩ ግርግዳው አጥሩና ጥሻው የፈራረሰው ካብ ቀጭን ጠባብ መንገድ በመንደር የሚሮጥ ቀጠል የሸፈነው ሳር ያለባበሰው እነዚህ ናፍቁኝ ነበር የተቆላ ቡና የሚወቀጥ ቡና የጎረቤት ቡና አቦል ሁለተኛ የተረጨ ቆሎ የሚያረቅ መጋኛ የሚጨሰው ጣን እንጀራ በመሶብ ወጥ የፈሰሰበት ያገልግል እንጀራ የሚቧጠጥ ፍትፍት የከኮት የሽሮ የስጋ የዶሮ ይናፍቀኝ ነበር ቅራሪ ጉሽ ጠላ ይናፍቀኝ ነበር ፊልተር ዞማ ኮላ የሀገራችን ድግስ ከበሮ ጭፈራው ስላዩ እስክስታው ስካሩ ሁካታው ትርክምክሙ ነበር ግፊያው ትንቅንቁ ኳኳታው እርግጫው ዘፈን ድብልቅልቁ አሸወይና ወይና አስቲ እንደ ጎጃሞች አስዮ ቤሌማ ኦሆ አሃሃ የቄስ ትምህርት ቤት የህፃናቱ ድምፅ ሃሁ ሂሃ ዜማ ነበር ይናፍቀኝ የጽጌ ጭፈራ ነበር ይናፍቀኝ ከበሮ ጽናጽሎ ሰአና ጥምቀት ፋሲካ ገና ሁዳዴና ስግደት ቡሄ ሁያ ሁዬ የእስላሞች አረፋ የኦሮሞ ሸጎዬ የቁልቢው ገብርኤል ልደታ ፍልሰታ እንቁጣጣሽ ነበር መስከረም ሲጠባ አውቆ የበቀለው ፍሰራሽ አበባ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት የደመና ግላጭ የሚጫወትበት ሌላም ብዙ ነበር ሌላም ደግሞ ሌላ ያገሬ ሰው ነበርን እኔ ናፍቀኝ ጠይም ቆዳ ነበርን እኔ ናፍቀኝ ቀይዳማ ነበር ጥቁር ቆዳ ነበር ቁርንጫጭ ከርዳዳ ዞማ ጠጉር ነበር ያገራችን ቋንቋ ያገሬ ሙዚቃ ያገራችን ዜማ ጥበብ እጅ ጠባብ ያገራችን ሸማ ነበር ናፍቆቴ ለሁሉም ለሁሉ ለሸዋ ለወሎ ለትግሬ በጌምድር ለጎጃም ወለጋ አሪሲ ሊባቡር ኤርትራ ገመጎፋ ለሲዳማ ከፋ ለሁሉም ለሁሉ ነበር ናፍቆቴ አለብኝ ትዝታ ዘመዶቼ ሳሙኝ ጓደኞቼም ጋብዙኝ ሊስትሮ ጨብጠኝ ባለጋሪ ንዳ መንደሩን አሳየኝ ያገሬ ልጅ ቆንጆ ቤት ለእንግዳ በይኝ አለብኝ ትዝታ አዲስ አበባ ላይ ነበር ናፍቆቴ መናገሻ ነበር እንጦጦ ነበር ኤረር ጋራ ነበር ዝቋላ ነበር ቻን ሜዳ ነበር ኮተቤ ነበር ገፈርሳ ነበር ጉለሌ ነበር አዲሱ ከተማ መርካቶ ዲጂኖችም ጅም ያለው መንደር የከተማውን በደጃችሁ በሰፈር የቸርቸር ጎዳና የባቡሩ ጣቢያ ቢሾፍቱ ነበር ናዝሬት ሞጆ አዋሽ ድሬዳዋ ነበር አለማያ ነበር ሐረርጌ ነበር የተወለድኩበት እናትና አባቴን ጥዬ ሄድኩበት የሚካኤል ጓሮ ሐረርጌ ነበር ዞሮ ዞሮ ከቤት አገሬ ነበር እኔን ናፍቀኝ ኢትዮጵያ ነበረች ይህ ትዝታ ነው የሰዓሊና ገጣሚ ገብረ ክርስቶስ ደስታ ትዝታ ባርማዶስ አለ
የሀገሩ መልካ ምድር የወገኑ ናፍቆት የልጅነት ህይወት ውስጣ የተለያዩ የመዝናኛ ዜናዎችን ለመከታተል የፍርቱናን ቻናል ሰብስክራይብ ማድረጎን እንዳይረሱ።